በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ አምላክ እግዚአብሔር ሆይ ተወደድከው ተባረከው ተመሰገንከው በአባቶቻችን ዘመን ከጥንት ዘመን ጀምሮ ታማኝ ሆነህ አምነው ያሻገርካቸው መንገድ ላይ ሳይወድቁ ዘራቸው በስቶ ርስታቸው ሰፍቶ በአንተ ተጠግተው አንተ ክብርህንና ታላቅነትህን ተሸክመው አንተ መስከረህላቸው ይኖርክ ታማኝ አምላክና አባት ደሙኛ ነርጆቻችን አምላክ ባለኛው ዘመን በስጋ የተገለጠክ በዛ መዳኒት ሆነ ራቆትን በመስቀል ላይ በመሰቀል ምክንያት የሰራን አጥታችን በደላችን ሁሉ ይከፈልክ የተከፈለለት ዋጋ ያገኘ ዝበረከን ላንተ ስከ አርያም ምስጋና ይገባሃል። በመንፈስህም ስለመሰከርክልን ስለአብረታህ ስለጸናህ ስለምትወቅሰንና ስለምታበረታህና መሰግነሃለን። ቅዱስ አባት ሆይ ይህንን ጊዜ ስለሰጠህን እኔም ሱባኤ እንዲሁ ስላጋመስና መሰግነሃለን። በዚህ ጸሎታችን ንሆ ልጆች ሙድር ላቃታቸው ቤተሰቦቻችን በኢየሱስ ክርስቶስ በከበረ ስምህ ሙድር እንዲሰጣቸው ልጆቻቸውን ወደ እንዲሰሙ እንድታግዛቸው እንለምንሃለን። አሜን። ያሉ ያመኑትን ሁሉ እንዲሁ ይህን ሳይሰሙ እንዲሁ በእምነት እጅን የሚጠብቁ እናቶችና አባቶች ሁሉ በዚህ እንዲባረኩ እንለምንሃለን። ጌታ ሆይ ይሄ ብቻ ሳይሆን የመንፈስ ልቦና ተሰጥቷቸው ለሚያምኑ ልጆች የወደቁ ልጆችን እያነሱ እናት አባት ሆነው እንዲያሳድጉ የመንፈስን ምራት እንዲሰጣቸው እንለምንሃለን። ደግሞም ይህንን የቃል ይህንን ሰዓት እንዲሁ ባርክ በጌታችን በአምላካችን በኢየሱስ ክርስቶስም በእርሱ ያለ ክብር ለአንተ ለመንፈስ ቅዱስ ይገባል ዛሬም ዘውትርም ለዘላለም አሜን። ተከበራችሁ የተወደዳችሁ እግዚአብሔር ልጆች ሁላችሁም በተወደደ በገናና በእግዚአብሔር በአምላካችን በንጉሱ በክርስቶስ ሰላም ሰላም ላችኋለሁ። እንደምን አላችሁ? ሁሉን የሚችል አምላክ ስሙ ብሩክና ምስጉን ይሁን። እንደምታውቁት አንዳንድ ቤተሰብን ከአንዳንድ ቤተሰቦች ጋር በማገናኘት ድሆችን ለማገዝ በምናደርገው ስራ ተሳታፊዎች ሆናችሁ ብዙ ናችሁ። አንድ ቤተሰብ በቋሚነት በአመት ለአንድ እናት ብቻዋን ልጆች ለምታሳድግ እናት አንድም ሁለት ልጆች ላላት እናት አንድ ቤተሰብ እያገናኘን ሰዎች እርስ በርሳችን እንድንደጋገፍ ስራው ሳይበዛ ጩኸት ሳይበዛበት እርስ በርሳችን እየተቀናጀ እንድናገለግል በዚህ መሰረት ስራ እየሰራ እንደሆን ታውቃላችሁ። በዚህ ቤተሰብ በኩል አሁንም አብራችሁ መስራት የምትወዱ አንዳንድ ቤተሰብ እንሰጣችኋለን ከነሙሉ አድራሻቸው። ተቸገሩ በተለይ ባል የሌላቸው ሴቶች ልጆቻቸውን የሚያሳድጉ አንድም ሁለት ልጆች ያላቸው እነሱ እንድትደግፏቸው የምችሉት አቅም የምታስቡ 0911413 ስልክ ዋትሳፕ ቴሌግራም ቫይበር ላይ ያለው አሳውቁኝ። እግዚአብሔር ባርካችሁ። እንዲሁ አጋፔን ሰብስክራይብ አድርጋችሁ እንድትወጡ ሳታረጉ ወደ ሆነ ቁጫ ትጫኑ አትውጡ። ትምህርቱን በመማር ስትታነጹ አካፍሉት፣ ላይክ አድርጉ። ተሳትፏችሁ ትንሽ ቢመስላችሁም በጣም ትልቅ እንደሆነ እያሰባችሁ አድርጉ። እግዚአብሔር ዘራችሁን ይባርክ። እንግዲህ የእግዚአብሔር ቃል በኢዮብ መጽሐፍ ምዕራፍ 32 ቁጥር 8 ላይ በሰው ውስጥ መንፈስ አለ ይላል። የሰው ልጅ መንፈስ ያለው ፍጥረት ነው። ሰው መንፈሳዊ ነው። ሰው ልጅ እንደ ማንኛውም ስጋና ነፍስ አለው። ነገር ግን መንፈስ ደግሞ እንዲሁ አለ፣ በውስጡ መንፈስ አለው። ያ መንፈስ ሶስተኛ አካላችን ነው እና እነዚህ ሶስቱ የራሳቸው የሆነ ስራ አላቸው። ነፍሳችን እውቀትን፣ ስሜትን፣ ምርጫን፣ ፈቃድን የምትሰራው ነች። ስጋ ያው ስጋ ነው። መንፈሳችን ግን በውስጣችን ከመንፈሳዊ ዓለም ጋር የምንገናኝበት ከፍ ብለን የምናስብበት ከፍ ብለን እግዚአብሔር ጋር የምንገናኝበት ወይም ዘግጠን ደግሞ የምንጠፋበት መንፈሳዊ አካላችን ነው። ያው መንፈሳችን መንፈስ ብዙ ጊዜ ከብሉይ ኪዳን ዘመን ጀምሮ ከፍተኛ ጥንቃቄ ቢደረግበት የኃጢአተኝነታችን ምልክቶች የነበሩበት በተለይ ደግሞ በእስራኤል እና በእግዚአብሔር ግንኙነት ውስጥ ያው ሰዎች በመንፈሳቸው ከእግዚአብሔር ጋር ስለሚገናኙ
በዛ በኩነኔው ዘመን ርኩሰት እርግማን ስለነበረበት የሰው ልጅ ክርስቶስ እስኪመጣ ድረስ በነበረው ዘመን በአምልኮ ስፍራ ራሱ ከፍተኛ ጥንቃቄ ይደረግ ነበር። ለምሳሌ በመጽሐፈ ኢያሱ ምዕራፍ 34 ላይ በታቦቱ በሚወጣ ጊዜ እግዚአብሔር ታቦት የክብሩ መገለጫ ነው። እግዚአብሔር ክብሩን በታቦቱ ላይ ገልጥ ነበር። ሰዎች አንይ የእግዚአብሔርን ክብር ለመሸከም የሚችሉበት መንፈስ አልነበራቸው። እግዚአብሔር ግን ያው ሰዎችን በኪዳን ስለወደደ ከእስራኤል ጋር አብሮ ሄድ ነበር። በዛ ዘመን ታዲያ ክብሩን የሚገልጥበት ታቦት በሚወጣ ጊዜ ኢያሱ 3:4 ላይ በእናንተና በታቦቱ መካከል ያለው ርቀት በስፍር 2000 ክንድ ያህል ይሁን፣ ወደ መንገድ በፊት እንዳትሄዳችሁበትና በምትሄዱበት መንገድ እንድታውቁ ወደ ታቦቱ አትቅረቡ ብሎ አዘዘ። እንግዲህ ከታቦቱ 2000 ክንድ ወይም 1000 ሜትር እንዲርቁ፣ 1000 ማለት 1 ኪሎ ሜትር ያክል ርቀት እንዲርቁ ለምንድን ነው እስራኤል የታዘዙት? መንፈሳችን የሰው ልጅ መንፈስ ራዲየስ በጣም ትልቅ ስለሆነ ያን ሰው መንፈስ እንግዲህ በዙሪያው 1 ኪሎ ሜትር የሚያክል ራዲየስ አለው ማለት ነው። ክልል አለው። የኔ መንፈስ በዚያ በምኖርበት አካባቢ 1 ኪሎ ሜትር ያክል የሰው መንፈስ ያንተም ያንቺ መንፈሳችን በዚህ ልክ ከፍ ከፍተኛ ስፋት አለው። ስለዚህ መንፈሱ ወደ እግዚአብሔር መንፈስ እንዳይቀርብ ማለት እግዚአብሔር ያው መቼም አምላክ ነው፣ ግን በሰው ልክ ነው የሚናገረው። ወደ ታቦቱ እንዳይቀርብ የሚደረገው ለምንድን ነው? የሰው መንፈስ ኃጢአተኛ ስለነበረ ያልተዋጀ የአዳም እርግማን የሚሸተው ስለነበረ እግዚአብሔር ወደዛ ወደ ታቦቱ እንዳይቀርብ ያዝ ነበር። ያ ማለት ምንድን ነው? መንፈስ የሰው ልጅ አካል ሆኖ እንዴት በጥንቃቄ ኃጢአተኝነትን ተካፍሎ በቃ ሰዎች በኃጢአት ሲረክሱ እግዚአብሔር ሲጣሉ መንፈሳቸውን መብሮ እንደወደቀና እንደረከሰ ነው የሚያሳየው። ግን በኋላ እግዚአብሔር ይመስገን በክርስቶስ መምጣት ምክንያት የሰው ልጅ መንፈስ እንደገና አዲስ ትንሣኤ አገኘ ማለት ነው። እና ይሄ የክርስቶስ መንፈስ ወደ ዓለም ሲመጣ እግዚአብሔር የላከልን መንፈስ ቅዱስ ወደ ዓለም ሲመጣ የእኛ መንፈስ ተቀድሶ በመንፈስ ቅዱስ እንደገና እንዲታደስ እንዲበረታ ሆነ። በኤፌሶን ምዕራፍ 2:22 ላይ በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ ይላል። በክርስቶስ አካል ሆናችኋል። በመንፈስ መንፈሳችሁ ከመንፈሱ ጋር አብሮ የሚሰራ ሆነ ማለት ነው። ስለዚህ መንፈስ ቅዱስ በውስጣችን በማደሩ ምክንያት ከክርስቶስ ጋር አብረን አካል ሆነን ምንሰራ እንድንሆን አደረገን። ያው የክርስቶስ መንፈስ ከመንፈሳችን ጋር መጀመሪያ ህብረት የሚፈጥረው መንፈስ ከመንፈስ ጋር፣ ከዛ ያ የመንፈስ ህብረት ደግሞ ለነፍስና ለስጋ እውቀት በረከትና ቅድስና ያመጣል ማለት ነው። ኤፌሶን 1:13 ይህንን ያሳያል። በተስፋው መንፈስ በመንፈስ ቅዱስ ታተማችሁ ይላል። ስለዚህ የእኛ መንፈስ በጣም ኃጢአተኛ ነበረ። ወደ እግዚአብሔር ታቦት እንዳይቀርብ የተከለከለ በኃጢአት የተካፈለ መንፈስ ነበረን። ግን የእግዚአብሔር መንፈስ በተቀበልን ጊዜ ይሄ ሁሉ ነገር ተቀይሮ መንፈስ ቅዱስ ከመንፈሳችን ጋር እንዲሆን ፈቃዱ ሆነ ማለት ነው። ይህም በግልጥ የሚያስረዳን ሮሜ መልእክት ላይ የቅዱስ ጳውሎስ መልእክት ነው። የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል። ስለዚህ መንፈስ ቅዱስ መንፈሳችን ጋር ተባብሯል፣ ህብረት ፈጥሯልና ያ መንፈስ የእግዚአብሔር ልጆች መሆናችንን ለመንፈሳችን እየነገረ መንፈሳችን ደግሞ የእግዚአብሔር ልጆች መሆናችንን እያስረዳን በስጋም በነፍስም ከእግዚአብሔር ጋር ህብረት እንዳለን አረጋግጠናል። ይህንን እንድናገኝ ያደረገን የጌታችን የኢየሱስ ጸጋ ነው። ገላትያ 6:8 ላይ የጌታችን የኢየሱስ ጸጋ ከመንፈሳችሁ ጋር ይሁን ይላል። ስለዚህ መንፈሳችን ከክርስቶስ ጋር ከመንፈስ ቅዱስ ጋር ህብረት እንዲኖረው ጸጋው ወይም እግዚአብሔር በጎ ስጦታ ዕዳችንን ኃጢአታችንን በደላችንን ያልቆጠረ ነፃ የሆነው እግዚአብሔር ምርጫና ቸርነት ይሄንን አድርጎልናል። ስለዚህ የእኛ መንፈስ ከመንፈስ ቅዱስ ጋር የሚሰራ ሆነ። ስለዚህ መንፈስ የሰው ልጅ መንፈስ አለው። መንፈሱ አስቀድሞ በኃጢአት የረከሰና የወደቀ ነበር። እግዚአብሔር ክብር እንዳይጠጋ የሚከለከል ነበር። በኋላ ግን ለክርስቶስ መሞትና መነሳት በኋላ የዚህ ጸጋ ተካፋዮች ከሆነን በኋላ መንፈስ ቅዱስ ከመንፈሳችን ጋር የሚሰራ
እግዚአብሔር የክርስቶስ ጸጋ ከመንፈሳችን ጋር የሚሰራ በመሆኑ ምክንያት መንፈሳዊ ነገር ከሰማይ በጎ ሀብት ጽም በረከት ከሚወድበት ሰማይ ጋር የምንገናኝበት መንፈስን ተቀበለናል። ስለዚህ እኛ አሁን መንፈሳችን ከመንፈስ ቅዱስ ጋር የሚሰራ ነው ማለት ነው። ስለዚህ የሰው ልጆች በውስጣችን ያለው መንፈስ በውስጣችን እግዚአብሔር እንዲጣማ ያደርገናል። አንዳንዴ ሁሉ ነገር በሞላበት ቦታ ሆናችሁ ትጠማላችሁ። የእግዚአብሔር ፍቅር ይጠማችኋል። የእግዚአብሔር መገኘት፣ የእግዚአብሔር ጸጋ ምሕረት ይጠማችኋል። ትደሰታላችሁ። ጸልዩ፣ ስታመሰግኑ፣ ስታስቡት ውስጣችሁ ይበረታል። የመንፈሳችሁ እግዚአብሔር ጋር መገናኘት ውጤት ነው። ልክ ሶኬት ወደ መሰኪያው በገባ ጊዜ ኃይሉ ጋር ሲገናኝ የተሰካውን መብራት እንደሚያበራው የተሰካውን ኮያ መተኮስ እንዲችል እንደሚያደርገው ወይም የተሰካውን ማንቆርቆሪያ ሻውን እንዲፈላ እንደሚያደርገው ከመንፈስ ቅዱስ ጋር የህብረት የፈጠረው ትልቁ መገናኛችን መንፈሳችን ለስጋችንም ለነፍሳችንም የሚተርፍ በረከት ነው ያለው። ምክንያቱም መንፈሳችን ከመንፈስ ቅዱስ ጋር ሲገናኝ ኃይል እንቀበላለን። መንፈሳዊ ኃይል ይኖረናል። እናንተን በጣም ብርቱ የሆኑ ሰዎችና ቅዱሳንን ህይወታችሁን ስትመለከቱ እንዴት ሆነው ነው እንደዚህ አይነት ስራ ሊሰሩ የሚችሉት? እንዴት ብለው በረቱ? እንዴት ብለው ነው የመንፈስ ቅዱስ ኃይል ያገኙት ብሎ ልባችን እንዲገረም ያደርጋል። ምክንያቱም ብዙ ቅዱሳንን እናያለን። ለእስጢፋኖስ ለምሳሌ ድንጋይ የመታቸው ተንበርክከው ሲጸልዩ ስንመለከት፣ እመቤታችን በዚያ ሁሉ ከባድ የመስቀልና የመከራ ጊዜ ከልጇ ጋር ያንን ስታገለግል በትህትና ስንመለከት፣ ጳውሎስ በዛ ሁሉ የመከራና የሀየ ስደት ዘመን ከጌታው ጋር የሙጥኝ ብሎ በፍቅር ሲያገለግል ስንመለከት፣ እነ ጴጥሮስ አላቆም ብሎ ክደው መንፈስ ቅዱስ ካገኛቸው በኋላ ደግሞ ለክርስቶስ ለመሞት እንደ ጌታ እንኳን አልሰቀልም ዝቃችሁ ስቀሉኝ ብሎ እስኪጨክን ድረስ፣ እነ ጊዮርጊስ ብዙ ጊዜ እስኪገደሉ እስኪጨፈጨፉ እስኪደቁ ድረስ የሆኑበት ጭካኔ ከየት መጣ ብለን ስናስብ መንፈስ ቅዱስ በውስጣችን የሚሰጠን ኃይል ነው። ያ መንፈስ ሁልጊዜ ከመንፈሳችን ጋር እንዲሆን በየቀኑ እነዚህን አበይት ነገሮች ማድረግ አለብን። የመጀመሪያው እግዚአብሔርን ቃል መማር አለብን። መንፈሳችን ከእግዚአብሔር መንፈስ ጋር እንዲቆይ ለመንፈሳችን አቅም መገንባት አለብን። የመጀመሪያው አቅም የእግዚአብሔር ቃል ነው። ጌታ በሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃልም ጭምር ይላል። መኖር መንፈሳችን መኖር የሚችልበት እኛንም ስጋችንንም ነፍሳችንንም ማኖር የሚችልበትን አቅም የሚያገኘው ከእግዚአብሔር ቃል ነው። በየቀኑ የምትሰሙት ወንጌል እንዴት መንፈሳችሁን እያደሰው እንደመጣ ታውቃላችሁ። እንዴት ከባባድ ነገሮቻችሁን እያስተካከለ እንደመጣ ምስክሮች ናቸው። እንዴት ውስብስብ ነገሮቻችሁን እየፈታላችሁ እንደመጣ፣ ጥያቄዎቻችሁ እንደተመለሱላችሁ እናንተ ምስክሮች ናቸው። ከዚህም በላይ ታያላችሁ። ምክንያቱም የእግዚአብሔር ቃል መንፈሳችን እንዲሰራ ያደርገዋል። ሕያው እንዲሆን እንዲበረታ፣ ከእግዚአብሔር ጋር የበለጠ ኅብረት እንዲኖረው ከመንፈስ ቅዱስ ጋር እንዲሰራ ያበረታተዋል። እንግዲህ የመጀመሪያው ነገር ነው። መንፈሳችን የሚሰራና ብርቱ እንዲሆን የሞተ እንዳይሆን እግዚአብሔር ቃል መማር አለብን። ሁለተኛ በምንችለው አቅምና በምንችለው መጠን እግዚአብሔር ጋር በጸሎት መገናኘት አለብን። መንፈሳችን ለጸሎት በተዘረጋ ጊዜ ልባችን ከእግዚአብሔር ፊት ይዘረጋል፣ ከመንፈስ ቅዱስ ጋር ይሆናል ማለት ነው። ስለዚህ መጸለይ ያስፈልጋል። መጸለይ ደግሞ ሲባል በግልም ደግሞ በጋራ ለምሳሌ በቤተክርስቲያን ቅዳሴ ውስጥ መሳተፍ፣ በጉባኤዎቻችን ውስጥ በማህበራት ውስጥ ስንሳተፍ የምንካፈለው ያ መንፈስ መንፈሳዊ ህብረት ለመንፈስ ቅዱስ ከፍተኛ መንፈስ ቅዱስ ቤታችን እንዲሰራ መንፈሳችንን እንዲነካው ግብዣ ይፈጥርለታል። ዳዊት እንደተናገረ ወንድሞች በህብረት ሲቀመጡ እጅግ መልካም ነው፣ በዛም እግዚአብሔር ህይወትና በረከትን ያንሳል ያለው ይፈጸማል። ለምን? መንፈሳችን ያንን መንፈስ ያገኘዋል። በፍቅር ህብረት ውስጥ ያለው መንፈስ ስለሚሞቅ መንፈስ ቅዱስ በዛ ህብረት ውስጥ ሰዎች እንዲታነጹ መንፈሳቸው እንዲበረታ ያደርጋል። ስለዚህ በጋራም ጸሎት መጸለይ፣ በግላችንም ከቤተሰቦቻችንም ጋር የመጸለይ ልምምድ ያስፈልገናል። ቤተሰቦች ለመንፈሳችን ህብረትን ይሰጠናል፣ ብርታትን ይሰጠናል፣ ከእግዚአብሔር ጋር መኖረን ይሰጠናል። ሌላው መንፈሳችን የሚጠበቀውና በጥንቃቄ እንድሰማ የምፈልገው የማይገባን ቦታ መሄድ የለብንም። ምክንያቱም እንዳልኳችሁ ነው የእኛ መንፈስ ይህን ያህል ትልቅ ስፋት ያለው የሰው መንፈስ በጣም ሰፊ ነው። ሰፊ ራዴስ ነው የሚሸፍነው። በተለይ እንደዚህ ከአምልኮ ባህር ጋር የተገናኙ ቦታዎች ጥንቆላ፣ መናፍስ ጠሪዎች፣ አስማተኞች፣ ድግምተኞች፣ እነዚህን የመሳሰሉ አንዳንድ ችግር ሲገጥመን
ደብደብክ ብለን ወደዛ ለመሄድ እንፈልጋለን። ምክንያቱም መንፈስ ይጠቃል። ምክንያቱም ያ መንፈሳዊ ዓለም በራሱ መጥፎ መንፈስ የሚሰራበት ዓለም ነው። ያ መንፈሳዊ ዓለም ደግሞ ፍቃድ ካገኘ ባሪያ ነው የሚያደርገው። ሔዋን ፍቃዷን ለባቡ መንፈስ ስለሰጠች ነው እኮ የሰው ልጅ ባሪያ ሆኖ የወደቀው፣ ኃጢአተኛ ሆኖ ከእግዚአብሔር ተቆርጦ የወደቀው መንፈሷ ስለረከሰ ነው። ሔዋን ያመነችው ከእግዚአብሔር ይልቅ ባቡን ስለነበረ ነው። አትሞቱም ያላትን ቃል አምና ትሞታላችሁ ያላትን እግዚአብሔርን ስለካደች በመንፈሷ መንፈሷ ወደቀ። ያ መንፈስ ለስጋዋ ለነፍሷ ራቁትነት ምክንያት ሆነ እና አንዳንድ ጊዜ የሆነ ችግር ሲገጥምን ተነስተን ደበቅ ብለን ሰወር ብለን ወደ ተከለከለ መንፈስ አይቦታ እንሄዳለን። ምክር እንፈልጋለን። ምን ቸኩል ሰዎች አለን፣ እግዚአብሔር የሚናገር የማይመስለን ተደብቀን ከእግዚአብሔር ዘንድ ልክ እንደዛ እንደወደቀው ሳውል መናፍስ ጠሪ ፍለጋ ምን እንሄዳለን። አዋቂዎች ፍለጋ፣ ዘመናዊ ጠንቋዎች ፍለጋ፣ በኢንተርኔትም በአካልም ምን እንሄዳለን። እዛ ደግሞ ስንሄድ መንፈሳችን ያ ክፉ መንፈስ ያገኘዋል። ምክንያቱም ፈቃደኞች ሆነን ስለሆነ ይሄድ ነው። ያ መንፈስ በዛ ህይወታችን ላይ መጫወቻ እንድንሆንና እንድንወድቅ ያደርገን ይችላል። መንፈሳችንን ከማይገባ ቦታ መጠበቅ ይኖርብናል። መጠበቅ አለበት መንፈስ። ስጋችን ቆሻሻ እንዳይነካው እንደምንጠብቀው ነፍሳችንም ከማይሆን እውቀት በመስማትና በማየት እንደሚጠበቅ መንፈሳችንም የማይሆን ቦታ ከመሄድ መጠበቅ አለበት። ምክንያቱም መንፈስ ይጠፋል። መንፈስን አታጥፉ ይላል ቅዱስ ጳውሎስ ራሱ። መንፈስ ይጠፋል፣ ይበላሻል። በሚልኪያስ 2:15 ላይ መንፈሳችሁን ጠብቁ ይላል። መንፈሳችሁን ጠብቁ ምን ማለት ነው? ይህ ከትዳር ጋር አገናኝቶ ነው የሚተረጉመው። ለምሳሌ ሚስት ያለችው አንድ ወንድ ሄዶ ከሴት ጋር ሲተኛ መንፈሱ ነው የሚነክሰው። ያኔ መንፈሱ ይጠቃል። ምክንያቱም የዝሙት መንፈስ፣ የማመንዘር መንፈስ በማመንዘርና በዝሙት ላይ የሚሰራ ክፉ አጋንንታዊ መንፈስ ጋር ይገናኛል ማለት ነው። ለዚህ ነው ሚልኪያስ መንፈሳችሁን ጠብቁ የሚለው። አንድ ሴት ሄዳ ከአንድ ልክ ካልሆነ ሰው ጋር ስትተኛ የማመንዘር መንፈስ የሚሰራበት ዓለም ውስጥ ስለምንትገባ መንፈሷ በዛ ሊጠቃ ይችላል። ስለዚህ መንፈሳችሁን ጠብቁ ይላል ሚልኪያስ። ደጋግሞ ነው የሚጠይቀው ይህንን የሚለው እንዳታታልሉ መንፈሳችሁን ጠብቁ። ይሄ ማገጥ መንፈስ፣ ሚስትን፣ የትዳር ጓደኛን የማታለል መንፈስ ለምሳሌ ሚኪያስ 2:16 ላይ መፋታትን እጠላለሁ ይላል የእስራኤል አምላክ እግዚአብሔር። ልብሱን በግፍ ስራ የሚከድነውን ሰው እጠላለሁ ይላል የእስራኤል ጌታ እግዚአብሔር። ስለዚህም እንዳታታልሉ መንፈሳችሁን ጠብቁ። እነዚህ ሁለት ነገሮች ፍቺን የሚጋብዙ የሚጠሩ፣ ለፍቺ የሚቸኩሉ፣ በር የሚከፍቱ፣ የማታለል የማመንዘር የተዳራ ጋር ላይ ክፉ ነገር የመስራት ደግሞ እንደገና ሰው ላይ ግፍ የመስራት መንፈስ፣ እነዚህ መንፈሳችን እንዲጠቃ ያደርጋሉ። የሰው ልጅ ግፍ፣ የሰው ልጅ ሐዘን፣ የሰው ልጅ እንባ ሲወድቅብን መንፈሳችን ይጠቃል። በአጋንንት አሰራር መንፈሳችን ሊወድቅ ይችላል። ስለዚህ መንፈስ በደንብ ነው የሚጠበቀው። አያችሁ፣ መንፈስ ከጓጉል የዝሙት ንክኪ፣ የተዳረን ኪዳን ከማፍረስ እንደዚሁም ደግሞ የግፍ ስራ ከመስራት መጠበቅ አለብን። መንፈሳችን ሊሰበር ይችላል። ኢሳያስ ምን ያልመሰላችሁ ነው? ባሪያዎቼ ከልባቸው ደስታ የተነሳ ይዘምራሉ፣ እናንተ ግን ከልባችሁ ሐዘን የተነሳ ትጮሃላችሁ፣ መንፈሳችሁም ስለተሰበረ ወዮ ትላላችሁ ይላል። መንፈስ ካልተጠበቀ ይሰበራል። የመንፈስ ጥንካሬው፣ ከእግዚአብሔር ጋር የማደር አቅሙ፣ ከእግዚአብሔር ጋር አቅሙ፣ የመጸለይ አቅሙ ሁሉ ይሰበራል። በጣም ጠንካራ የሚባሉ ሰዎች ተሰብሮ መንፈሳቸው ሌላ ሰዎች ሆነው ሌላ ሰፈር ታገኛቸዋላችሁ። በጣም ብርቱ የምትላቸው ሰዎች ተሰብረው ልክ እንደ ሶምሶን የፍልስጤምን ገብስ የሚፈጩ ሆኖ ታገኛቸዋላችሁ። የት ደርሳሉ የሚባሉ አገልጋዮች፣ የት ደርሳሉ የሚባሉ ሰዎች ወድቀውና መንፈስ ስለሚሰበር ነው። በደንብ ካልተጠበቀ ልክ እንደ ንጹህ መስታወት ሊሰበር ይችላል። መንፈስ ቅዱስ የሚተላለፍበት ንጹህ መስታወት ነው የተሰራ መንፈስ ጠላት ድንጋይ ወርሮ ሊሰብረው ስለሚችል መንፈሳችን እየጠበቅን መኖር ይገባናል። እና ተሰሎንቄ 1:5-3 ላይ የሰላም አምላክ ራሱ ሁለንተናችሁን ይቀድስ ይላል። የሁለንተናችሁ አምላክ እንዲሆን ሁለንተና ማለት ማለት ነው። መንፈሳችሁ፣ ነፍሳችሁም፣ ስጋችሁም ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽመው ይጠበቁ። በስጋችሁ ነቀፋ አይገኝ፣ በነፍሳችሁም ነቀፋ እንዲሁ መንፈሳችሁም ነቀፋ ይገኝበት ይላል እና ክርስቶስ ያዳነው የዋጀው
ያጸደቀው መንፈሳችሁ ሁሌ መጣበቅ አለበት ከግፍ ስራ ከዝሙት ሰዎች ላይ ሀዘንና እንባ ከመጣል በተዳለ ከመማገጥ እንዲሁም ከመናፍስ ተሰራር ከጠንቆላ ተሰራር ክፉ መናፍስ ከሚሰሩባቸው ስፍራዎች መዳራት አጓጉል ጭፈራ ልክ የሌላቸው ስካርና የኔ መሳሰሉ ስፍራዎች ከመገኘት መንፈሳችን መጠበቃል መንፈስ የሚጠበቅ ስለሆነ ማለት ነውና ያ መንፈስ ሲጠበቅ መንፈስ ቅዱስ እየሰራ መንፈሳዊ ሰው ለመሆን በክርስቶስ ጸጋ ያጌጠ ያማረበት ሰው ሆኖ ለመቀጠል ያግዛል። ብዙ እንደተማራችሁበት ተስፋ አደርጋለሁ። ጸጋው ይደግፈን። እግዚአብሔር ቸርነት ከሁላችን ጋር ይሁን። እግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮ መንፈስ ቅዱስ ይባርካችሁ።